Ethiopicali, Ethiopicali. የሃርቫርድ ዩኒቨርሲቲ ተመራማሪዎች ያጠኑት ነው ብለናል። በቀጣዮቹ 100 አመታት የሰው ልጅ ገጽታ ምን አይነት ሊሆን ይችላል ተብሎ ጥናቶች ናቸው። አካላዊው ማለት ነው። አካላዊው አዎ፣ በራሱም ደግሞ ያናኗር ዘይቤውም ወደ የት ይቀየራል በሚል ነው ጥናቶቹ የተካተቱት። ያናኗር ዘይቤው ከመኖሪያ ቤት አሰራር ጋር አንድ ላይ ያያይዘው ነው ያነሱትና እሱን ነው ምናነሳው። የሰው ልጅ ያው በዝግመተ ለውጥ ነው አሁንም እዚህ ደረጃ የደረሰው። የተለያዩ ያቋም ለውጦቹ በየጊዜው የተለያዩ ናቸው እና አሁን ያለንበትም ሌላኛው የዝግመተ ለውጥ ውጤት ነው ማለት ነው። ይሄ ስለዚህ ይሄ ሂደት የሚቀጥል ነው፣ ወደፊትም ይሄ የዝግመተ ለውጥ እየቀጠለ የሚሄድ ነው። በቀጣዮቹ 100 አመታት ግን የነሱ ጥናት እንደሚያሳየው የሰው ልጅ በቃ ምድር ምቹ ላትሆን ትችላለች። ለሰው ልጅ ለመኖር ምቹ ማትሆንባቸው ብዙ ምክንያቶች ይኖርታል። ስለዚህ የሰው ልጅ ከምድር ውጪም ምድር ላይም ለመኖር የሚቸገርባቸው ወቅቶች ይመጣሉ። ስለዚህ የሰው ልጅ በምድርም ይሁን ከምድር ውጪ ሄዶ ለመኖር መደረግ ያለባቸው ነገሮች ብለው እንደ ሳይንስ አሁን እንደ መፍትሄ ይዞት የመጣው ይሄ የጂን ሞዲፊኬሽን ወይ ማሻሻያ የሚባለው ነው። የሰዎችን ጂን ማሻሻል ተፈጥሮን እንደገና ካለው የአየር ንብረት ጋር ተስማምቶ እንዲቀጥል የሚያደርግ አዲስ ማሻሻያ ማድረግ ነው። ይሄም በዚህ የዚህ የጂን ማሻሻያም ደግሞ በሰዎች ላይ የሚደረገው ይሄ ማሻሻያው አይነት በጣም ሰዎች ይሄ ማሻሻያ ሲደረግላቸው በጣም ጠንካራ፣ ፈጣን፣ በቀላሉ ደግሞ ለበሽታዎች የማይጋለጡ አይነት ሰዎች እንዲሆኑ የሚያደርግ ማለት ነው። ስለዚህ በቀጣዮቹ ይሄ ማሻሻያ ሲደረግ የሰው ልጅ አሁን ባለው ሁኔታ እነሱ እንደሚሉት የሃርቫርድ ዩኒቨርሲቲ ተመራማሪዎች እንደሚሉት አሁን ባለው ሁኔታ የሰው ልጅ ከምድር ወጥቶ የትም መኖር አይችልም። በቃ ያለው አማራጭ በምድር ላይ መኖር ብቻ ነው ያለው አማራጭ። ምክንያቱም ይሄ የጂን ማሻሻያ ከተደረገለት የሴል ማሻሻያው የውስጥ የኦርጋን አካላቶቹ ማሻሻያ ተደርጎ የተለያዩ ነገሮች ማሻሻያ ተደርገው ከምድር ውጪም ማርስም ሊባል ይችላል ወደ ሌሎች ፕላኔቶች ሄዶ ለመኖር ማሻሻያ ግዴታ በሰው ልጅ ያስፈልጋል ተብሎ እንደ ሐሳብ የሚነሳ ነገር ነው። ስለዚህ ይሄ ለምሳሌ አሁን ማሻሻያ ይሄ የጂን ማሻሻያው በጣም ጠቃሚ ነው ተብለው እንደ ምክንያት የሚያነሷቸው ነገሮች አንደኛው ይሄ የጂን ማሻሻያ የሚያስፈልገው የሚባለው ለወደፊት አሁን ለምሳሌ የሴሎቻችን በተለያየ ምክንያት ሊሞቱ ይችላሉ። በተለይ ከጨረር ጋር ተያይዞ በሰውነታችን ውስጥ ያሉ ሴሎች ሲሞቱ ያንን ነገር እንደ አዲስ ራሳቸውን ተክተው እንዲያልፉ የሚያደርግ የጂን ማሻሻያ ማለት ነው። ስለዚህ እንደ ቀልድ የሚሞት የሴል አይነት አይኖረንም፣ ራሱን ይተካል። ሌላኛው ቫይረሶች፣ የተለያዩ ቫይረሶች የሰው ልጅ እየጎዱት ነው ያሉት፣ መድኃኒትም ሊገኝላቸው አልቻለም። ስለዚህ የሰው ልጅ ይሄን ቫይረስ ደግሞ መከላከል የሚችልበትን አቅም እንዲሰጥ ያደርጋል የጂን ማሻሻያ የሚባለው። ኤችአይቪ ቫይረስን ጨምሮ በቀላሉ በኤችአይቪ ቫይረስ እንዳይጠቃ የሚያደርግ ማለት ነው። ሳምባና ጡንቻዎቹ በጣም አነስተኛ በሆኑ ቦታዎች ላይ ሄዶ አነስተኛ ኦክሲጅን መጠን ባለባቸው ቦታዎች ላይ ሄዶ ከፍተኛ ኦክሲጅን መጠን እንዲስቡ ማድረግ የሚችል ማሻሻያ ይደረጋል ማለት። ስለዚህ ብዙ ኦክሲጅን በጣም አነስተኛ ኦክሲጅን የሆነበት ቦታ ላይ ሰዎች ተቋቁሞ መክረም ይችላሉ ማለት ነው። በዛች በአነስተኛ ኦክሲጅን ለረጅም ጊዜ መቆየት ይችላሉ። ይሄን ማሻሻያ የማሻሻያው አንደኛው ውጤት ነው ተብሎ የሚተበቅ ነው። በዘር የሚተላለፉ በሽታዎችም እንዲቋረጡ ይደረጋል። በቃ ይሄ በዘር የሚተላለፉ በሽታዎች በዚህ ማሻሻያ ምክንያት እንዲቆም ይደረጋል። ሰውነታችን በራሱ ደግሞ በአየር ላይ የሚገኙ መርዛማ የሆኑ ነገሮችን አጣርቶ እንዲስብ ማድረግ የሚችል የጂን ማሻሻያ ነው የሚሆነው ማለት ነው። ስለዚህ የሰው ልጅ በቀላሉ ለበሽታዎችም ይሁን ለተለያዩ ነገሮች የመጋለጥ እድሉ ጠባብ እንዲሆን፣ በጣም አስቸጋሪ የሆኑ ቦታዎች ላይ ደግሞ ተቋቁሞ መኖር እንዲችል የሚያደርግ አቅም የሚሰጥ ነው የሚፈጠረው ተብሏል። እነዚህ ሚስተር ኤንድሪኬዝ ይባላሉ፣ የሃርቫርድ ዩኒቨርሲቲ ተመራማሪ ናቸው። እሳቸው ሲናገሩ የሰው ልጅ አንደኛው የዚህ የጥናቱን ከተመራመሩት ውስጥ አንደኛው ከቡድኑ አባላቶች ውስጥ አንደኛው እሳቸው ናቸውና ሲናገሩ የሰው ልጅ ይሄ የጂን ማሻሻያውን ማድረግ በቀጣዮቹ አመታት ላይ በጣም ግዴታ ውስጥ የሚገባበት ወቅት ነው የሚመጣው። ስለዚህ አሁን በሰው ልጅ ላይ የሚደረገው ይሄ የጂን ማሻሻያ ውጤቱ በጣም አሁን ለማሰብ የሚከብድ ሊሆን ይችላል፣ ግን ተግባራዊ ለመሆን በቀላሉ ተግባራዊ ሊሆን የሚችል ነገር ነው። አሁን ባለንበት ሁኔታ ምድር በተለያዩ ምክንያቶች የምትመታበት ሁኔታ ይመጣል። በቃ ለሰው ልጅ ምድር ምቹ ማትሆንባቸው የተለያዩ ምክንያቶች ይኖራሉ ተብሏል። ለምሳሌ ያክል አሁን አንደኛው ምድርን ያሰጋታል ብለው ከተናገሩት ነገር አንዱ በምድር ላይ ለሚፈጠር የእሳተ ገሞራ ፍንዳታ ለሰዎች የሰዎችን ህይወት በቀላሉ ሊያጠፋ የሚችል ነው። ስለዚህ የሰዎች ቁጥርም በምድር ላይ እንዳይኖሩ ሊያደርግ ከሚችል ነገሮች ውስጥ አንድ ነው ተብሏል። ሌላኛው
ለምድር ስጋት ነው የተባለው ይሄ አስትሮይድስ የሚባለው በጠፈር ላይ የሚንሳፈፉ እንደዚህ ድንጋያማ አካላት የሚመስሉ እነሱ ምድርን የመግጨት እድሉን ካገኙ ምድር ላይ የሰው ዘር እንዳይኖርም የማድረግ አቅምም ሊኖራቸው ይችላል ተብሏል። እንደየ አስትሮይዱ መጠን አንዳንዱ በጣም ትልቅ ይሆንና በቃ ግጭቱ በቃ መጨረሻ ያረጋዋል። አዎ አንዳንዱ ደግሞ አንዱን አገር ወይ አንዱን አህጉር ሊያውድም ይችላል። አዎ ስለዚህ የምድር አንደኛው ስጋት ይሄ አስትሮይድስ የሚባሉት ነገሮች ይሆናሉ። ሌላኛው የፀሐይ ጨረርም የኦዞን መሰንጠቅ አንደኛው ለሰው ልጅ ምቹ ምድር እንዳትሆን ከሚያደርገው ነገር አንደኛው እሱ ነው። ስለዚህ ሌላኛው ደግሞ የኮከቦች እነዚህ ተወርዋሪ ኮከቦች ደግሞ የመፈንዳት በመድር ዙሪያ ላይ የሚገኙት ኮከቦች የመፈንዳት እድሉን ካገኙ በጣም ከፍተኛ የሆነ ጨረር የመልቀቅ አቅም አላቸው። ጋማሬ የሚባል ጨረር የመልቀቅ አቅም አላቸው። ይሄ የአቶሚክ ቦምብ ፈንድቶ ከሚለቀው ጨረር በሚሊየን እጥፍ የሚበልጥ ነው ጨረሩ። ስለዚህ ምንም አይነት የሰው ልጅ የሰው ፍጡር በመድር ላይ እንዳይኖር የማድረግ አቅም አላቸው። ስለዚህ የወደፊት የመድር ነገሮች የመድር ለሰው ልጅ ምቹ ሆኖ የመቀጠሉ ነገር በእነዚህና በተለያዩ ምክንያቶች አሳሳቢ ሊሆን የሚችልባቸው ሁኔታዎች ይኖራሉ። ስለዚህ አንደኛው እነዚህ ከአየር ንብረት ጋር ተያይዞ የሚፈጠሩት ነገሮች ተቋቁሞ እንዲቀጥል መደረግ መቻል አለበት የሚል ሐሳብ አላቸው። ይሄ የጂን ማሻሻያው ጂን ኤዲቲንግ ይሉታል እነሱም የሰዎችን በማህፀን ውስጥ እንዳሉ የሚደረግ ስራ ነው። በማህፀን ውስጥ እንዳሉ ይሄ የሰዎችን ቁመና ከለር አቋም ሁላ መወሰን ይቻላል። በዚህ ማሻሻያ በማድረግ ማለት ትንሽ ልጨምረው እንደዚህ እየተባለ ረጅም ይሁን አጭር ይሁን እየተባለ እዛ ደረጃ ድረስ እስከ መወሰን የሚደርስ የአንደኛው ሳይንስ ውጤት ነው ማለት ነው። በአጠቃላይ ግን ከአየር ንብረት ለውጥ ጋር ተያይዞ በቀጣዮቹ 1000 አመታት የሰው ልጅ በስነ ስርዓት ቆሞ የሚሄደው የሰው ልጅ ምስል ምን አይነት ሊሆን ይችላል ተብሎ ጥናቶቹ ሰርተውታል። ለምሳሌ የዛሬ በእነሱ በጥናት መሰረት በጣም በመድር ላይ የሚታዩ ሰዎች ጥቋቁሮች ይሆናሉ ተብሏል። በቃ ከአየር ንብረት ለውጥ ጋር ተያይዞ የሰው ልጅ ወደ መጥቆሩ ይመጣል። ረጃጅምና በጣም ቀጫጭን የሆኑ ሰዎችም ደግሞ የሚታዩበት ዓለም ነው የሚሆነው። የአይን የውስጥ ብሌኑ በጣም እነዚህ ወደ መቅላት የሚሄዱ አይኖች የአይን ብሌኖች ይኖሩታል። የናኖ ቴክኖሎጂ ወይም እነሱ ናኖ ቡትስ የሚሉት ደግሞ ለሰው ልጅ የተለየ አቅም እንዲኖረው ደግሞ ማድረግ የሚቻልበት አቅምም ነው ተብሏል። ይሄ ናኖ ቡትስ የሚሉት በሰውነታችን ውስጥ ይሄ ናኖ ቴክኖሎጂ እንደፈለጉ እየተዟዟሩ ይሄ በቀላሉ ለበሽታ እንዳይጠጋ የተለያዩ ነገሮችን መከላከል የሚችሉ ካንሰርን ጨምሮ የተለያዩ በሽታዎችን እንድንከላከል በቀላሉ እንዳንጎዳ ሊያደርጉን የሚችሉ የቴክኖሎጂ ውጤቶች ናቸው። በዛ ላይ ብልህ ጠንካራና የፊቱ ጠይም መሆን መጥቆሩ እንዳለ ሆኖ ግን ጥሩ ገጽታ ማራኪ የሆነ ገጽታ ሊኖረው የሚችል ነው ተብሏል። በአጠቃላይ ግን የሰው ልጅ ቁጥሩ በየጊዜው እየጨመረ እየሄደ ነው። የዛሬ ልክ 1000 አመት ላይ ሲደርስ 14 ቢሊዮን ይደርሳል ተብሏል የህዝብ ቁጥሩ መጠን። ስለዚህ ምድር ለሰው ልጅ ለመኖር ጠባብ የመሆን እድሉ አሰፊ ነው። አማራጭ የመኖሪያ ቦታዎች የሚፈለጉበት ሰዓት ይመጣል ማለት ነው። 14 ሚሊዮን ሲሆን በቢሊዮን ሲሆን ያሁኑን እጥፍ እንደማለት እኮ ነው። ተቀራራቢ ነው የሚሆነው። እና ለምሳሌ በቀጣይነት አንደኛው የመኖሪያ የቴክኖሎጂ ውጤት ሆኖ ሰዎች በቃ እንደ መኖሪያ ይጠቀሙበታል ተብሎ የሚታሰበው በቴክኖሎጂ የሚሰሩ ከተሞች ናቸው። እንደዚህ አይነት ከተሞች በብል ሲቲ ይሏቸዋል። በትልልቅ የባህር ቦታዎች ላይ እንደዚህ ክብ ይሆኑና ክብ ሆኖ ልክ እንደ ኳስ ክብ ሆኖ የሚያሳዩ ወደ ውጭ የሚያሳዩ ግን በውስጡ ግን በሺዎች የሚቆጠሩ ሰዎችን ሊያኖሩ የሚችሉ ትምህርት ቤቶች፣ መዝናኛ ቦታዎች ራሱን የቻለ ትልቅ ከተማ ይሆናል ማለት ነው። ግን የሚኖሩት ግን ባህር ውስጥ ነው የሚሆነው ማለት ነው። ሁሉ ነገሩ እነዚህ መናፈሻ ፓርኮቹ የሰው ልጅ በቂ ኦክሲጅን እንዲያገኝ ማድረግ የሚችል ስለዚህ ከምድር መጥበብ የተነሳ የሰው ልጅ ባህር ውስጥ ትልልቅ ከተሞች ተሰርተው እንዲኖሩ ድሎች ይመቻቻሉ ማለት ነው። በብል ሲቲ በሚባለው ዘዴ ሌላኛው የተባለው የመኖሪያ አማራጭ ይሆናል ተብሎ የተነገረው ከምድር ስር የሚሰሩ በጣም ትልልቅ ፎቆች እስከ 25 ደረጃ እስከ 25 ፎቅ ድረስ የሚኖሩ ትልልቅ ወደታች የሚሰሩ ትልልቅ ከተማዎች በምድር ስር ይፈጠራሉ ማለት ነው። ስለዚህ ሰዎች ወደ ምድር ስር በምድር ስር ሁሉ ነገር ተሟርቶላቸው የአየር ንብረቱን በአሁን ባለው የቴክኖሎጂ መጠን እየተቆጣጠሩ መኖር የሚችልበት እድሎች ይፈጠራሉ ተብሏል። የሌላኛው ደግሞ ይሄ እነዚህ ውሃማ አካላቶች ላይ እነዚህ ውቅያኖሶች ላይ ትልልቅ የሰዎች መኖሪያ ቤቶቻቸውን ደግሞ እነዚህ ውቅያኖሶች ላይ የመስራት
አቅሙም ይኖራል። ስለዚህ እነዚህ ቤቶች ደግሞ በቀላሉ እነዚህ ትልልቅ ድሮኖች ዘመናዊ ሆኑ ድሮኖች የሰዎችን ሙሉ ቤታቸውን ከአንድ ቦታ ወደ አንድ ቦታ ይዘው መንቀሳቀስ የሚችሉ ይኖራሉ። ለምሳሌ አክል አትላንቲክ ላይ አንድ መኖር ያለው ሰው ሄዶ ህንድ ውቅያኖስ ላይ ሄጂ ልረፍ ካለ በድዛ በድሮን ተሸክሙት ወስዶ ያሳርፈዋል ማለት ነው። እና የሰዎች መኖሪያ ቤታቸው ሙሉ በሙሉ ውሃማ አካላት ላይ ተንሳፋፊ የሆኑ ቤቶች የሚታዩበት ጊዜ ይመጣሉ ማለት ነው። በቀጣዮቹ ጊዜያቶች ላይ ምግብ ይሄ እንኳን በቅርብ ጊዜ የሚጠበቅ ነገር ነው። የሚመገበው የምግብ አይነት ይሄ የ3D ፕሪንት የሆኑ ምግቦች በ3D የሚታዘዙ ምግቦች በቀላሉ በአፕሊኬሽን ተደርጎ ሰዎች በቀላሉ ሜኑ በማንበብ በ3D መልኩ ታትሞ ምግብ እንዲወጣ የሚደረግበት መንገድ አንደኛው ሊሆን ይችላል። ከምግብ ጋር ተያይዞ ምድር ያኔም አሁን ለረጅም ጊዜ ሲታይ በጣም ለሰው ልጅ እንደተባለ ጠባብ ተሆናለች። ስለዚህ በቂ የእርሻ ቦታ ማይኖር ለመመገብ ሰዎችን የአሁን ያለውን የህዝብ ቁጥር እጥፍ ማለት ነው የሚሆነውና በቂ ቦታዎች አይኖርም በሰዎች ይያዛል። ስለዚህ እንደ አንድ መፍትሄ ሆኖ የሚመጣው ይሄ ትሪ ሞልቶ መብላት ታሪክም ይሆንበት ነው የሚሆነው። በትንንሽዬ ኪኒን መሳይ ነገሮች ግን ያ ኪኒን የቀን የዝንጥረ ነገር ያዛ ብዙ ንጥረ ነገር በቀን የሚያስፈልገን የካሎሪ መጠን ያዘ እሷን ዋጣ አድርገን ፀሐይ መሞቅ የሚጠበቅበት ነው። ያ ነገር እንዲዋሃድ የሚያረጋው የፀሐይ ቫይታሚን ዲን ይፈልጋል። ስለዚህ በፀሐይ ተዋህዶ ለሰውነታችን አገልግሎት እንዲሰጥ የሚያረግ ነው ማለት። ስለዚህ ሰው እየበላ ወደ ፀሐይ የሚወጣበት ይሆናል። የጨረቃ ጉዞ ይሄን በቅርብ ጊዜያቶች ከሚጠበቁ ነገሮች ነው። ሩቅ ላይ ከሄድ ይችላል በቀጣዮቹ ጥቂት አመታት ውስጥ ለጉብኝት ተብሎ ለ15 ቀን ጉብኝት እንዲ እየተባለ እንደ ቀልድ የሚካሄድበት ነው። ከዛ ውጪ ግን ማርስም ለመኖሪያ ምቹነት ተደርጋ ሊታይ የሚችልበት ጊዜያቶች ይመጣሉ ተብሎ ይጠበቃል። በጣም ይገርማል።